ተይን ብንልሽ አልተውሽንም። በጣም ጥሩ እኮ። ምንድን ይፍሪ? ካሌብ ማን ይፍሪ? አንድ ጥሩ ዘመዳችን ነው፣ አታውቀውም ደርበው። እና ምን ሆነ? ምንም ምንም አልሆነም። ጉዳይን ጨርሻለሁ። አመሰግናለሁ ደርበው። ጌት መጣ። እንኳን ደህና መጣ። እነኚህን ወረቀቶች አትፈልጋቸውም ልመልሳቸው? የኢየሩስዬን ሰነዶች አልፈልጋቸውም። መልሰ ቦታቸው አስቀምጥ። ደህና ደርስ ጌት። እንዴት አደራችሁ? አንተ ደግሞ በሌሊት ቢሮ ውስጥ እንሰራለን። ሌሊትነቱ ለአንተ ነው። ከነጋ እስካሁን ብዙ ስራ ተሰርቷል። ጌት እሱ በአሁን ደውላለህ ነበር። ደርበው ከይቅርታ ጋር አንዴ ወጣ ብትልልን። ምንም ችግር የለም። ብቻ ጌት እሱ በጣም ተጨንቃለች፣ እያለቀሰች። ደውልለታለሁ። እሺ በቃ እኔ ወደ ስራዬ ልሂድ። በሩን ዝጋው። ደርበው ዝጋው። ቁጭ በላ ጌት። በገዛ ቢሮ ያስተናጋጅ አንተውን ግን ቁጭ በል። ግድ የለም ቤት አደርክ? ቤት አላደርክ? አዎ አላደርኩ። በምን አወቅ? ጾም ሌሊቱን ሙሉ ቤት እየደወለች እንዳጣች ለደርበው ነግራው ከሱ ሰማ። መከራ። ይህ ሲደረሳል ምንም ላደርግ ምን ዞሮ ዞሮ ማወቁ አይቀርም። የጠየቅኩህን መልስልኝ እንጂ የት አደርክ? የትም አላደርኩም። ምን ማለት ነው? ምን አለበት ተወኝ። እናት ደክሞኛል። ታስታውቃለህ፣ ትናንት ማታ የሩሴ የምትባለዋን ለማግኘት አዲስ አበባን አስሳለሁ ስትል እነዛት ከው ስትፈልጋት አደርክ? አዎ አልተሳካልኝም እንጂ ስፈልጋት ሳስሳት ነበር። አዎ የት የትፈለግካት? አትሳቅብኝ። እንድትስቅብኝማ አልፈልግም። አልሳቅብህም፣ ስቅብህም ይገባል። እንዴት? አድራሿን የማታወቀውን ልጅ አዲስ አበባ ውስጥ ያውም በማታ ፈልጌ አገኛለሁ ማለት ምን አይነት ጅልነት ነው? ስማቸውን አዘውትራ መጠራቸው መዝናኛ ቦታዎች አሏት። እኔ ግን አዲስ አበባ ውስጥ አሉ የሚባሉትን የጭፈራ ቤቶች ሳይቀር ፈለግኳት። እስከ ሌሊቱ 11 ሰዓት ዞርኩ፣ የለችም። ቤት ተመልሶ መግባት አስጠላኝ። የመኪና መሪ እንደወሰደኝ ሄድኩ ደብረ ዘይት፣ ከዚያ ናዝሬት፣ ከዚያ ሶደሬ። አሁን ገና ተመልሼ አዲስ አበባ መግባት። ምናልባት ፍንጭ ከሰጠ ኢየሩስ ይዛው የነበረው መኪና የማን እንደሆነ ደርሼበታል። እንዴት? አንተ ታውረ በየጭፈራ ቤቱ መዞርና ሶደሬ ድረስ በደመ ነፍስ ሄዶ መምጣትን ፍለጋ አደረከው እንጂ ሰነዶች እዚህ አልነበሩልህም? መኪናዋን ያሰራችው እዚህ አልነበረም? መኪናዋ የማን ነው? ከመንገድ ትራንስፖርት እንዳጣራሁት የካሌብ ናት። ካሌብ? ካሌብ? ካሌብ የኛ? አሁን ገባኝ። ዘገየ፣ በጣም ዘገየ። የገባኝ ነገር አልገባህም። ይፍረ ጌት፣ በፈጠረ ይሄንን ነገር ለእኔ ተውል። እኔ ጀምሬዋለሁ። እኔ ልጅ አርፈ ቁጭ በል። አስቤ በጠዋት የመጣሁት የኢየሩሳሌምንም አድራሻ እንደማገኝ ተማምኜ ነበር። ወደ ካሌብ ያመራል ብዬ አልገመጥኩም። በራሴ እርምጃ ለመውሰድ ስዘጋጅ ይኸው መጣብኝ። ወይኔ፣ ሳልነግርህ ባደርገው ትቆጣኛለህ ብዬ ነው ፈቃድን የምጠይቀ። በእናትህ ጌት፣ በእናትህ ለአንዴና ለመጨረሻ ጊዜ ከካሌብ ጋር ችግራችንን ልፍታው። ንቆኛል። አንተ አውቅም። ያውቀኛል። አንተ አርፈህ ቁጭ በል። ያውቀኛል። አያውቅህም ጌት። ቢያውቅ ኖሮ እዚህ ደረጃ ላይ አይደርስም ነበረ። ለሌ ተውል። እንግዲህ የለ ካሌብ ያውቀኛል። ሊገለኝ ፈልጎ ምህረት አድርጎልኝ ትቶኝ ነበር። ምን? ለካ የተሻለ መግደያ ሲደገስልኝ ይኖራል። ምን? ምንድን ነው የምታወራው? ምንድን ነው ጌት? ቆይ እስኪ ድገምልኝ። ነገርኩ ኤፍሬም፣ ከምሬ ነው። ትጣላኛለህ። አሁን እኔና ካሌብ ብቻ ተሰማኛለህ? ኦኬ፣ ሰምቻለሁ። አዎ። ምንድን ነው ግድ እያነ ምህረቱ? አርፌ እንድቀመጥ ከፈለክ ንገር። ይህን ካሌብ የሚባል ሰውዬ ታውቀዋለህ? በጣም በጣም እንተዋወቃለን። ተገናኝተናል፣ ተነጋግረናል፣ ብዙ አውርተናል። የት?
እና ጹብ ለቅሶ ሊደርስ ማጥቶ ወይኔ ወይኔ ፍሬም ወይኔ እሺ መጣ አጣላዝንብኝ የት እንዳለ አውቃለሁ አሁን አገኘዋለሁ አንተ ወደ ስራ ሂድ እንደዚህማ አይነት ጨዋታማ አይደለም እኔም ላየው ላገኘው ፈልጋለሁ ኤፍሬም ነገርኩ እንዳንጣላ ባንተ ታጅብ በሚሄድበት ምንም ምክንያት የለም ራስተሃው እንደሆነ ላስተዋውስ ጌት ነኝ ይቺን ችግር በአስር ደቂቃ ውስጥ ፈትቻ ተማጣለሁ ጥሩ ከዚህ አልወጣም ውጤቱን ማወቅ ፈልጋለሁ ተጠብቃለሁ ተጠብቀኝ መጣ ጌት ከቆየ እመጣለሁ ፈልጌ እንደማገኝ እርግጠኛው እንደው ታርሽ የመጣ ጌት እንዳይሞት አይሞት አልገለውም አልገለውም ይፍሬ በጠዋት ሳሎን ውስጥ ብቻሽን ቆመሽ ትቆዝሚያለሽ ስልክ እየጠበኩ ነው የማንም ስልክ ታዩሽ ወዴት ልትሄጂ ነው ማርሸት አንድ ቀርቦ ቦታ ብዙ ቀን ትቆያለሽ እዚሁ አዲስ አበባ እኮ ነው ከሰዓት በኋላ መለሳለሁ ልብስሽን በዚህ ቦርሳ ስትይሽ መንገድ እንደምትሄጂ ስለማውቅ ነው የኔ ልብስ አይደለም በነገርሽ ላይ የመንገድ ቦርሳ ይዤ መውጣቴን አላየሽም አልሰማሽም ምንድን ነው ሚስጥሩ ማለቴ ከማን ነው የሚደበቀው ከማንኛውም ሰው በተለይ ከማዬ አንቺም እንድታይኝ አልፈልግም ነበር እሺ አሁን ሜዳዋ እኔ ባልጋ ነው ምናልባት ከደወለ ወደ አንተ እየመጣች ነው በይው እሺ አልቅሰሻል አይደል እጹብ አዎ አልቅሻለሁ ትላንት ጧትም ስታለቅሽ ነበር ዛሬም አልቅሰሻል አሁንም በበፈቃዱ ሞት ነው ትይኛለሽ አይደለም ምን ሆነሻል ምንም ምንም ያለ ምክንያት የምታለቅሽ ልጅ እንዳልሆንሽ አውቃለሁ ጹብ የምረዳሽ ነገር የለም የለም ይመርሽት የምረዳሽ ነገር ይኖራል ብዬ ገምታለሁ የኔ ስልክ ነው አንሺ ችግርሽን እካፈላለሁ ከፈቀድሽልኝ ሄጃለሁ ሄሎ እቱ ነኝ ተናደርሽ ጽሁ ኤፍሬም ነኝ እንደምን አደርክ ኤፍሬም የጌትን ስልክ እየጠበቅኩ ነበር ትላንት ጌትን አግኝተዋል ኤፍሬም አዎ ትላንት ከቤተሰብ አስታረቀኝ አይደል ከዛ በኋላ አብረን ጥቂት አመሸን ከአንተ ተለይቶ ወዴት ሄደ እንግዲህ እሱ ቢነግርሽ ያሻል አንተም ቤት እንዳለ አታውቅም ትላንት ቤት አላድርም እንዴ ያለቅሽ ነው ጽሁ አይዞሽ ደህና ነው ደህና ነው ቆይ ከነጋግን ተዋል ኤፍሬም አው ብልሽ ደስ ይልሻል ሁለታ ተከፈያለሽ ብድር ትመልሻለሽ የጥፍ የጥፍ አድርግ እንግዲያው አው ከነጋግን ቻለሁኝ በጣም ደና ነው ከጥቂት ጊዜ በኋላ ወይ ደውልልሻል ወይ ይመጣል በጣም በጣም ነው ማመሰግን ኤፍሬም በጣም ምን አደረኩልሽ ነው ትልቅ ፍይታን ይሰጠኝ ኤፍሬም አቤት ይሁን ለጥብቅ ጉዳይ ስለምፈልገው በተቻለ ፍጥነት እንዲደውል አድርግልኝ ምን መሰለ እንዴት ብዬ ልንገር የኔና የሱ ይሁን ኤፍሬም በቃ በጣም አስቸኳይ ነው ምንም ችግር የለም ይደውላል ወይ ይመጣል እሺ እጹብ አንድ ነገር ላናግርሽ ላስቸግርሽ አንድ ነገር በፍጹም በሌላ ነገር አታስቢው ለክፉ አይደለም ባለፈው የተጣላሁት ካሌብ የሚባለው ልጅ ይሮ በሄድ አገኘዋለሁ የምታገኘው አይመስለኝም ሆስፒታል ነው ያለው የት ሆስፒታል ጾቢ አቤት ይፍሬ አይውል ጌት ተመልሶ ከመጣና አንን ከጠየቀ አስቴርጋ ድርሽ መጣው ብሎ ሄዷል ብለው አስቴርጋ አው እጮኛ የናት አሁን ደወለችና ጠራችኝ ቶሎ መልሳለሁ እሺ እሺ ቀድሞኝ ከመጣ እየተም ሳይድ እንዲጠብቀኝ ነገር
እሺ ግን ኢፍሬም ይቅርታ አድርግልኝ እኔ ፈራው። እንዴት ምን ለማስፈራ? እንጃ የሱብ ለክሱ ያንተ አመጣጥ የጌት ሁኔታ በአጠቃላይ ያስፈራል። ባክ ኢፍሬም ንገረኝ ጌት ምን ሆኖ ነው? ምንም አልሆነም። ምን ይሆናል? አይ መጠየቅ መብቴ እንዳልሆነ አውቃለሁ፣ ግን ለኔ ጌት ታላቅ ወንድሜ አባቴ ነው። አንድ ችግር ላይ ምንም የምረዳው ነገር ባይኖርኝም የምሰጠው ነገር የለኝም ከህይወቴ በቃ። ምንድን ነው የምታወራው ደርበው? ጌት ደህና ነው በቃ። ስራውን በአግባቡ ከተቆጣጠርክለት ይበቃል። ከዚህ የበለጠ የሚሰጥ ነገር የለም። ይልቅ በል ወደ ስራ ሂድ። ከመጣ የነገርኩህን አድርግልኝ። ደርበው ነገረኛ ሰይሩ ነው ማለት? አይ ምንም በደህና ነው። እሺ ካሌብን አገኘው? አላገኘሁትም። እኔም አላገኘሁትም። ምን ማን ፈልገዋል? እሱ ፍለጋ አይደለም አንተም ፍለጋ ነው የወጣሁት። ለምን? በአስር ደቂቃ ውስጥ ጨርሼ መለሳለሁ አላልከኝም? ብዙ አስር ደቂቃዎች አለፉ። ሰጋው መጣ። የት? ሆስፒታል። ካሌብ ሆስፒታል መተኛቱን በምን አወቀ? አንተ ደግሞ ትናንሹን ነገር ሁሉ ትላልቅና ከባድ እንቆቅልሽ ታደርገዋለህ። ይህ መልስ አይሆንም። ባጭሩ እጹብ ነገረች። የእሷን ለቅሶ ሊደርስ መጥቶ አገኘሁት አላልከኝም? ቢሮውና ቤቱ ሄጄ ከመድከሜ በፊት ደውዬ እጹብን በዘዴ ጠየቅኳት ነገረች። እና መጣው አንተም እሱም የላችሁ። ሐኪሙን ስጠይቀው ከትናንት ጠዋት ጀምሮ አልገባም አለኝ። አንዲት ሴት ክፍል ውስጥ ተደብድባ ተገኘች። ፖሊስ ሊያነጋግረው ይፈልጋል ይፈልጉታል ምናምን ብቻ እንደዛ አለኝ። ይህን ሰምተሃል? ሰምቻለሁ። ከዚያ በኋላ ቤቱም ቢሮውም ደወልኩ፣ የለም እያሉ ዘጉብኝ። ወደዚህ መጣ። እኔ የማሰቢያ ጊዜ ብቻ ነው የምፈልገው። አገኘዋለሁ። እናቱ ሆር ተመልሶ አይገባም። እናገኘዋለን። ጌት አገኘዋለሁ። እኔ አንተ የለህበትም። አንተ ጥሩ ቀላል መንገድ ልንገር፣ እጹብ ጋር ሂድ። አሁን አይደለም፣ እሱን ካገኘሁ በኋላ። ለምን አይገባህም? አንተ ያለበትን እሷ ታውቅ ይሆናል እኮ ነው የምልህ። በአካል አግኛትና ጠይቃት። ቢሮ አትገባም እንዴ? ተዝናንተ እግርህን ዘርግተህ ተቀመጥክ እኮ። የመጣሽበትን ጉዳይ መስቻለሽ። በቃ ገንዘቡን ስጠኝና እኔም ወደምሄድበት አንተም ወደ ባንክ ቤት ግባ። ኦኬ። ስንት ብር ነው የምትፈልጊው? ማለት ትናንት ነገርኩህ አይደል? ትናንት እሑድ ማታ በስልክ ያልሽ የቻልከውን ያህል አይንሽን እያየሁ ስላላወራሁሽ ለምን ጉዳይ ምን ያህል እንደምትፈልጊ ለመገመት እንኳን አልቻልኩ። የቻልከውን ማለት ምን ያህል ማለት? በቃ የቻልከውን ነው ያለን ሁሉ ማለት ነው። ወይ በእናትህ ሃኒባል አታድርቅኝ፣ ጥየው እንዳልሄድ። አታድርጊውም አይባልም። ይኸውልሽ ማር፣ ቁጥሩን ስጪ፣ አካባቢውን ላውቀው። ያስኩት ከምትፈልጊው በጣም ያነሰ ከሆነ ወደ ቢሮ ሮጥ ብዬ ተበድሬም ቢሆን አመጣለሁ። የሚበቃ ከሆነ ደግሞ እሰጥሻለሁ። ላደርቅሽ ፈልጌ አይደል? አንድ 200-250 ብር ይኖርሃል? ይኖረኛል። የገንዘቡን ጉዳይ ጨረስ፣ ቢሮማ ድርም አልገባ። ችግሩን ብትነግሪኝ ደግሞ ትንሽ መነገር ያቅ አደርግልሽ ነበር። ጊዜው ሲደርስ እነግርሃለሁ። አሁን አይደለም። የአንቺ ቀጠሮ ማለቅ ያለው። እሺ፣ ስለዚህ በ250 ተስማማን ማለት ነው? ያው ላመስግንሽ። ተጣላና እሺና ይሄ እኮ ከ2000 በላይ ይወጣል። ድገሚና ሳቢ። ሚስትሩ ብትነግሪኝ ሊጨምር ያሰብኩትን እንጂ 50 ናት። አሁን ዘና ያደረግሻል። በጣም ሰይ ደስ ሲልሽ አይንሽ ላይ አየሁኝ። በነገራችን ላይ ቅድም ቢሮ ስትመጪ ብርት ብለሻል። ይቅርታ አድርጊልኝና ሀዘን እንደኛ ባትመስል ተገኘ። ጊዜው ሲደርስ እነግርሃለሁ። አበዛሽው ማርቡች፣ አበዛሽው አሊባል ሙቱ ነቴ ነው።
የቀጠሮና የሚስጥር ጎተራውን ሽኮማ ጎተራው እራሱ ምን አስጨነቀ ታዲያ? እስቲ ድገም ምን አለሽ? ማ አንተ ወደ ቢሮ አትገባም? ትቸኩያለሽ? አይ እኔ መርካቶ ደረስ ብዬ ምሳ ሰዓት ላይ የምሄድበት ቦታ አለኝ። እና ታዲያ ሰፊ ጊዜ አለ። በበኩል አልቸኩልም። ቢሮ የምትገባ እኮ ስለመሰልከኝ ነው። ጥሩ፣ ምን የምታወራው ነገር አለ? ሞልቶ ለመስማት ዝግጁ ነኝ። እንጋባ። ምን ምን ነው አጠፋ? ወይ ንገኝ፣ ምን አጠፋ? ድንገት ኮሰር ብለ እንጋባ ስትለኝ ነገሩ አስቆ። እውነቴን ነው ማለት በቂ ጊዜ አሳልፈናል። ተጋጋጋጋሎን እንድንጀምር እፈልጋለሁ። ልታገቢኝ አትፈልጊማ? ለምን አልፈልግም? የማገባው አንተን ነው፣ ባሌ አንተ ነህ። ግን ድንገት ተነስተን መጋጋት እንችላለን እንዴ? ማን ይከለክለናል? ብዙ ችግር አለ። ሁሉንም ችግር በጋራ እንጋፈጠዋለን። አልገባህም? ያለሁበትን ሁኔታ ታውቀዋለህ፣ ቤቴን ታውቀዋለህ። ሌሎች ተደማሪ ችግሮች መጥተዋል። በዛ ላይ ስራ የለኝም። ዝም ብዬ ሸክም ለሆንብህ አልፈልግም። ቆይ ቆይ ማር ቆይ፣ እኔ ወድሻለሁ፣ በጣም ወድሻለሁ። አንቺም የምትወጂኝ ይመስለኛል። ዋናው ነገር ይሄ፣ እኔ እድሜ ልኬን ባንክ እየሰራሁ መኖር አልፈልግም ማር። ሙሉ ጊዜን በድርሰት ላይ ለመዋል እፈልጋለሁ። እንዳንቺ ኮስታራ፣ ጠንቃቃ፣ የምፈራት በሌላ በኩል ታማኝ ሴት አጋጥመኝ አታውቅም። በኑሮዬም ሆነ በድርሰት ስራዬ አንድ ነገር ጎሎብኛል። አንቺ አጠገቤ ከሆንሽ ካሰብኩበት ለመድረስ የሚያግደኝ ምንም ነገር የለም ማር። ስራ የለኝም ሸክም ሆንብሃለሁ የምትሆን እርሹ። መማር አለብሽ ከፍተኛ ትምህርት። እዛ ስራ ይገኛል፣ እኔ አስተምርሻለሁ። ለጊዜው በቂ ገንዘብ አለ። አዎ አለ። ስለ ትልቁ አክስቴ ነግሬሽ አውቃለሁ? ኦኬ፣ ሌላ ጊዜ ነግርሻለሁ። ስለ ሰው ብዙ አታወራ። በጣም ያሞካሽሽ። ታገቢኛለሽ? አገባሃለሁ፣ ምንም ጥያቄ የለውም። መቼ? እሱ አሁን እዚህ ቡና ቤት ውስጥ አለ፣ አልወሰንም። እሺ፣ ግን መቼ እንጋባ ለሚለው ጥያቄ መልስሽን በፍጥነት እፈልጋለሁ። ባልና ሚስት ሆነን መኖር የምንጀምርበት ቀን በጉጉት ነው የምጠብቃት ማር። በበኩሌ ከዛሬ ጀምሮ ዝግጁ። እግዚአብሔር ፈቃድ ሆኖ ችግር ሁሉ ተነቃቅሎ ወድቆ ባገባህ እኔም ደስተኛ ነኝ። ግድ የለም ማር፣ ችግር የሚሆን ደስታ ሲጋሩት ይሻላል። ትላንትና ሌሊቱን ሙሉ ሳስብ ያደርጉት ስለዚህ ስለ ጋብቻ ህይወት፣ ስለ ነገ ምን አውቃለሁ? በቃ አካሌን ከመጣ ጀምሮ የማስበው ራሴን የምጠይቀው ስለ ነገ ምን አውቃለሁ እያልኩ። ካሌብ? የቱ ካሌብ? የኛ ካሌብ? አዎ የኛ ካሌብ። አንተ ጋር ምን ሊሆን መጣ? የተፈጠረውን ነገር አልሰማሽም? ምን ተፈጠረ? ዳሩ እንዴት ልትሰሚ ትችላለሽ? መቼም እግሩ ጨርሶ ሊድን አይችልም። ከነ ጀርሶ ነው ቤት የመጣው። አሁንም ትናንት ከፖሊስ ጣቢያ ቀጥታ ወደ ቤት ነው የመጣው። የምን ፖሊስ ጣቢያ? እህቱን ማን ነበር? ኢየሩሳሌም። እሺ። አዎ ኢየሩስ ጓደኛ ናት። አውቃለሁ። እሷን ትናንት ጠዋት ልትጠይቀ ሆስፒታል መታ እንዳትሞት እንዳትድን ቀጠቀጣት። በምን ምክንያት? እንጃ፣ ዝርዝሩ ሊነግረኝ አልፈልግም። ግን ከጹብ ጋር የተያያዘ ነገር ሳይኖር አይቀርም። ታሪክ ነው። እሺ። ፖሊሶች ወስደው አነጋግረውታል። በሽተኛ ስለሆነ ይልቀቁት፣ ዋስ ጠርቶ ይውጣ አላውቅም። እሷ ታክማ ቤቷ ተኝታለች፣ እሱ እኔ ከመጡ ተኝቷል። አንተ ጋር የመጣው ግን በምን አማርኛ ነው? አየሽ፣ ሌሊቱን ሙሉ ራሴን ስጠይቅ ያደርኩት አንድ ሰው ብቻውን ሙሉ ነውን የሚል ጥያቄ ነው። ካሌብ ቤተሰቡን ጠልቷል። የአባቱን፣ የእናቱን፣ የእህቱን፣ የወንድሞቹን ቤት ማለት ነው። የራሱ ደግሞ ቤት የለውም። በመጎዳቱ ጎን ሆና አይዞ የምትለው የምታጽናናው የምታበረታታው ሚስት የለውም። አጉል ተፈላሰፍክ ባትኝ ሚስት ማለት መንገድ ናት። ሚስት የሌለው ሰው መሄጃ መንገድ የሌለው ሰው ነው። ካሌብ እኔ ጋር መጣ፣ እልም ያለ ጫካ ውስጥ እንደጠፋ ቁጠር። ምክንያቱም ለምን እኔ ጋር እንደመጣ እንኳን አያውቅ። እና አሁን እንደ እህቱን ደብድቦ ፖሊስ ጣቢያ ቀርቦ ሕክምናውን አቋርጦ አንተ ጋር ነው? እኔ ጋር ነው እንጂ። ይሄን ቆቅልሽ ጽሁፍ ትፈታልኝ እንደሆን እስክጠይቃቸው እኮ እያለሁ። ወዴት ትሄጂ?
ይሄ ዳንኤል ሰዓት እየደረሰብኝ ነው። ማር እቺ ሻንጣ ግን ምንድናት? ሻንጣ ናት አይደል? ምንድናት? ውስጧ ምን ይዛለች? እቃ ምን እቃ? እንደዚህ ጥሩ መርማሪ ከሆን ካሌብን መድቤላለሁ፣ እሱን መርምራ። አይ አይ ከብር ከብር ማለት ምን አሳሰበ? ልብስ ነው። እሺ ደስ ይበል። የማ ያንቺ አይደለም ያባቴ። ምን ወደ መርካቶ ልሄድ ተነስ። እነዚህ የውስጥ ሱሪዎች፣ ካልሶች፣ ቲሸርቶች ናቸው። ይሄ ጢም መላጫ፣ ይሄ አፍተር ሼቭ ነው። ያው ምን ታደርገው አፍተር ሼቭ ነው አባ። ያይ ማሪ በየጥቅሉ ያለውን እየፈታ እሺ፣ ለአባት ያስፈልጋሉ ብዬ ያሰብኳቸውን አምጥቼልሃለሁ። ከየት አመጣሽው ማሪ? ከመርካቶ ነዋ። ሌላ ትንሽ ገንዘቡን ማለቴ ነው። እንደሱ አይነት ጥያቄ አይጠየቅም አባ። ይቺ ሻንጣ የያዘችው ልብሶችህን ነው። እማዬ ሳታይ ማንም ሳያይ መረጥ መረጥ አድርጌ ከድሮ ልብሶች ውስጥ ጥቂቶችን አምጥቼልሃለሁ። ይሰፋ አባህል ግን መቼም ይሻላል ብዬ ነው አይደል አባ? አዎ እውነትሽን ነው። የሰፋው እየጠበበ በቀን በቀበቶም ሸንቀቅ ተደርጎ እየታሰረ ይለበሳል። ታያቸዋለህ አባ ላውጣቸው? የታዩ ታዩ ማሪ ይደርሳል። ምን ቀረ ደግሞ? ምን ቀረሽ? ወጣ ብለን ምሳችንን በልተን እንምጣ እንጂ። ዛሬ ለምን እዚሁ አስመጥተን አንበላም አባ? እየተጫወትን እዚሁ እንብላ። እውነትሽን ነው እውነትሽን ነው። እንካይችን አባ። ምንድን ነው? ትንሽ ብር ናት ያዛት። ብር? ፍራንክ እኮ አለኝ ማሬ። አለኝ እኮ ምን አስጨንቆሽ ነው? ለጥቂት ቀን ለአንዳንድ ነገር ትሆናለች አባ፣ ደግሞ ፈላልግልሃለሁ። አለኝ እኮ እና ለምንድን ነው የምታለቅሽ? አይ አላለቅስም። ውሸቴን ነው፣ ሁለተኛ አላለቅስም። ለቀስልኝና ማልቀስ ያለብኝ ነኝ እንጂ አንቺ ነሽ ማሪ። በክፉሜ አባ በክፉሜ። ይለቀስነት ያለው ይበልሽ፣ ይላለው ይበልሽ። ልጄ መላእክት ፈጥነው ይድረሱልሽ፣ ጥላ ከለላ ይሁን። እኔን እንዳቀፍሽ እንደደገፍሽ፣ እርቃኔን እንደሸፈንሽ እግዚአብሔር ይቀፍሽ ይደግፍሽ፣ ከክፉ ይሸፍንሽ። በቃ አታልቅስም። በቃ ማየት አልችልም አባ፣ እኔ ሞትባለሁ። እኔ አለቅሳለሁ። እሺ በቃ አባ። እሺ ማሪ፣ እሺ እሺ፣ ዝም በይ። በቃ ጥሩ ሆነ እኮ ሁሉ ነገር ጥሩ ይሆናል አይደለም እንዴ ማሪ? አዎ ይሆናል፣ ሁሉ ነገር እንደገና ጥሩ ይሆናል። በሞራ ነው እንዴ የሰሩት? ብታጠብ ከጄ ላይ አለቃለኝ እኮ። ጥብሳቸው ደግሞ የዘይት ሁለተኛ እዚያ አንበላ። ይሁን ተመስገን ነው። እውነት ግን ነው ተመስገን ነው። ግን በደንብ ጠግበሃል አባ? ጠግብ ብያለሁ። አንቺስ ማሬ? ጠግቤያለሁ። በስደት ካምፕ ውስጥ ኑሮ አስቸጋሪ ነበር? አስቸጋሪ ማለት ይበቃዋል ብለሽ ነው? እሺ የጀመርከውን ጨርስልኝ። አባቴ በሕይወት አሉ ማሪ። እውነትህን ነው? አዎ። የእሳቸውን ለኋላ እናቆየውና ሱዳን የስደተኞች ካምፕ ለምን እንደተመላለስኩ ልንገርሽ። እሺ። ይኸውልሽ የአጎቴ ልጅ ከእኔ ጋር አብሮ ያደገ እኩያዬ ጀርመን ይኖራል። እሺ። ቆይቷል፣ ጀርመን ተገባ። ብዙ ቆየ፣ ወደ 25 ዓመት አይጠጋውም ብለሽ። እሺ። በዛው በሱዳን ነው የወጣ ለውጡ አካባቢ። እዛ ጀርመን አንድ ትልቅ የእርዳታ ድርጅት ሱዳን ውስጥ የሚረዳ አካባቢውን የሚያውቅ ሲፈልግ የዘላለም ይገኛል። እሺ። ተቀጥሮ በብዙ ገንዘብ ከጀርመን እየተመላለሰም ሱዳን እየቆየም ይሰራል። ይህን ሰማው። አገኘኸው? ሄድኩ። አንገጣጠምን እያልን ቆይቶ በቅርቡ ተገናኘን። እሺ። የውስጥ አሁንም ወዲያ ወዲህ የምልባትን ገንዘብ የሰጠኝ እሱ ነው። እሺ። የሆንኩትን ነገርኩት። በል
አወጣለሁ፣ ጀርመን ወስዳለሁ፣ ቢያሻ ጎንደር፣ ቢያሻ አርማጮ ሆነ ወረቀት ጠብቅ፣ ሁሉን ወጪ እኔ ሸፍንልሃለሁ አለ። መቼም የልጅነት ፍቅራችን ነው። ሌላው ዘመድ መቼ ዞር ብሎ አየኝ? እሺ እኔ ምን ላደርግ ነው ጀርመን የሚሄድ? ከእንግዲህ አልማር፣ የምወደውን ስራ መርጬ አልይዝ፣ እኔ አልሄድም አልኩት። ይልቅስ የመጀመሪያ ልጅ ያለች በእኔ ፈንታ እሷን አውጣልኝ፣ እሷ ብርቱ ነች፣ ለሁሉም ትሆናለች ራሷን ስትችል አልኩት። መቼም ደስ አለ። ለእኔ ነው አባ ዋና። ሌላ የመጀመሪያ ልጅ አለች እንዴ? ለአንቺ ነውና ማሪ፣ ዘላለም ደስ አለው። ስምሽን፣ ትምህርትሽን፣ አድራሻሽን ሁሉን ሰጠሁት። ይዞ ሄደ ጎንደር። ሁለቴ ደብዳቤ ደረሰኝ። በቀደም ስልክ ደወለና በአስራ አምስት ቀን ውስጥ የማርሸት ወረቀት ይመጣል እዛው ጠብቅ አለኝ። ይኸው መጣሁ። ትምህርቱም ኑሮም ሲነግረኝ መቼም ጓጓሁ። ማሪ፣ ይሄ የኔ አባትሽ ትእዛዝም ጭምር ነው። ጨርቄን ማቄን ሳትይ ሄደሽ ትማሪያለሽ። ለዛ ድካሜንም ምኞቴንም ውሃ ጨመርሽብኝ ማለት ነው። ያው የግዝት ያህል ነው፣ የግዝት ያህል ነው ማሪ። መቼም እናትሽ ደስ ቢላት እንጂ አይከፋትም። እሱማ ለምን ይከፋታል? አሁንም ተሞገስ ጋር ናት። ሞገስ? ሞገስ የእኔ ጓደኛ ከእሱ ጋር ናት። አይዞሽ ማሪ። አሰግድን የማዝንባት መስሎች ነው? አላዝንባትም። ሞገስ አይረባም፣ ክርስቲያን አይደለም፣ ጥሩ ሰው አይደለም እንጂ ባሰግድ አልፈርድም አላዝንምም። የእናንተ የልጆቼ እናት አይደለች? ምንም ብትበድል ከእኔ ሁሉ ይቅርታ አላት። ይሄ ጓደኛ የሞገስ ባለጌ ሰው ነው፣ የሀገር መዘበቻ አደረገኝ። ማን ነገረህ? አይ ልጅ የዋውን ሽብኝና ሰው የራሱን ክፉ ለመስማት አፈርና ድንጋይ ሁሉ መልክተኛ አይደለም። እንግዲህ ማሪ፣ የአንቺ ነገር መስመር ከያዘልኝ በኋላ ሌላውን እግዜር ያውቃል። አንቺ ከዛሬው ዝግጅትሽን ጀምሪ። መሄድሽ መሄድ ነው። ምን አደረግሽኝ አልኩሽ። ደርቦ ምንም መልእክት አልነገረም። ኤፍሬምን አላገኘሁም። ሁለቱም በስልክ እንዳገኙሽ ነግረውኛል። ሁለቱም በአስቸኳይ እንድደውልልሽ እንደምትፈልጊ ነግረውኛል። ታዲያ ለምን እንዲጨክንክ ቢንጌት? እና እኔ መኝታ ክፍል እንግባ። ከትላንት ማታ ጀምሮ ቤትም ቢሮውም ስደውል ነበር። ትላንት በእሁድ ሌሊት ከቤት አጣሃለሁ ብዬ አላሰብኩም ነበር። አሁን ትልቁ ቁም ነገር ትላንት ሌሊት ቤቴ ደውለሽ እኔን አለማግኘትሽ ነው? አይደለም ጌት። ትናንት እሁድ የት እንዳደርኩ ማወቅ ትፈልጊያለሽ? የት መሰለሽ ያደርኩት? በፈጠረ ጌት፣ እኔ ከትላንት ጀምሮ ስፈልግን እንደነበር ልነግርህ ብቻ ነው የፈለኩት። ዛሬ ከነጋ ኤፍሬምንም ደርባውንም አግኝቻቸዋለሁ። መልእክቴ እስካሁን ሳይደርስ ቀርቶ ነው ወይ ማለቴ ነበር። መልእክቶችሽ በሰዓቱ ደርሰውኛል። ታዲያ እስከ ስምንት ተኩል ቀስ ብዬ አስቤ ምሳዬን በልቼ መምጣት ስለፈለኩ ነው። አንቺ ለምን እንደፈለግሽኝ ትነግሪኛለሽ ጽሁፍ የእኔ ላስቀድም ፍቃድሽ ከሆነ። ካሌብ የት ነው ያለው? ካሌብ ሆስፒታል የለም። እኔም ኤፍሬምም በየተራ ፈልገን ነው አጣ ነው እንደምትፈልገው ስለገመትኩ ነው በፍጥነት ላገኘህ ሞከርኩ። ካሌብ የት ነው? እጹብ ሆስፒታል መሆኑን የማውቀው ጌት፣ ከዚያ ቦታ የት ሊሄድ ይችላል? ቤቱ፣ ቢሮ እዛም የለም። ለምን እንደምትፈልገው አውቃለሁ ጌት፣ በእህቱ ምክንያት አይደል? እህቱ የእርሱን ስለምትፈልግ ነው ካሌብን ማግኘት የፈለግከው አይደል?
የርሳሌም እህቱ ነበረች? እህቱ ናት ጌት። አንተን እንድታጠም ዴላካት ግን ካሌብ ነው። አይሽ ከዚያ በኋላ ግን ቴብሏት ነበር። አልሰማለችው አንተን መከታተሏን ቀጠለች። እና አንቺም ይሄን ሁሉ ታውቂ ነበር? ትላንት ጧት አንተ እዚህ መጥተህ ተጨቃጭቀን ከሄድኩ በኋላ ወዲያውኑ ካሌብ መጥቶ ነበር። እሱ ነው የነገረኝ። ምን ነው የነገረሽ? እሷ አንተን የቀረበችህ በተጠና መንገድ መሆኑ፣ እኔና አንተን ለማቆራረጥ መሆኑ ቅዳሜ ዕለት ከትላንት ወዲያ ያደረገችውን የተቀነባበረ ተንኮል ሁሉ ዘርዝሮ የነገረኝ ካሌብ ነው። አንተን ላምን ይገባኝ ነበር ጌት። ከሁለት ሴቶች ጋር እንደ ግንኙነት እንደጀመርክ ገምቼ ያለ ኃጢአትህ ኃጢአት አሸከምኩ። አሁን ኢየሩሳሌም መሆኗን ከነ ምክንያቱ አውቄያለሁ ጌት። እና አንቺን ከኔ ለማለያየት የገዛ እህቱን ነው መሳሪያ አድርጎ የላካት ካሌብ? በገዛ ሽጉጡ እግሩን ከመታበት ቀን አንስቶ ተይ ብሏት ነበር። ጌትን አትከታተዩ ብሏት ነበር። ምክንያት አዝኖልኝ ተጸጽቶ ነው። ይህን ተረት ተረት እንዳምንልሽ ትፈልጊያለሽ? የገዛ እህቱን ስጋ እንደ ተራ ሸቀጥ አውጥቶ ለገበያ ያቀረበ ሰይጣን ተጸጽተህ ትይኛለሽ? አንቺ ልታምኚው መብት አለሽ እጹብ፣ እኔ ግን ጭራሽ አላምንም። ባታምነው አይጨንቀኝም፣ አይጨንቀኝም ጌት። እኔ ስለ አንተ እንጂ ስለ ካሌብ አይደለም ጭንቀቴ። ኢየሩሳሌምን በመፈለግ እንዳትከራተት፣ ከካሌብ ጋር እንዳትጋጭና ችግር ውስጥ እንዳትገባብኝ ነበር ከትላንት ጀምሮ ስፈልግ የቆየሁት። ትላንት የት እንዳደርክ አላውቅም ጌት። እኔን ግን የባሰ ጭንቀት ውስጥ ከተትከኝ። ባላጠፋኸው ጥፋት አበሳጭቼ መጥፎ ቦታ ላይ እንድትወድቅ ያደረግኩ መስሎ ተሰማኝ። ካሌብ እውነቱን የነገረኝ ይመስለኛል። እያለቀሰ ነው ይቅርታ የጠየቀኝ። አንተም ይቅርታ ጠይቂልኝ ብሎኝ። በእናትሽ እጹብ አላመንክኝ። ነገርኩሽ፣ አንቺን አምንሻለሁ፣ ካሌብሽን አላምነውም። ካሌብሽን? አዎ፣ አደገኛ አስመሳይ መሆን አለበት። ለምንድን ነው እኔ ይቅርታ እንዳደርግለት የሚጠይቀኝ? ንገሪኝ እስቲ ለምንድን ነው? እንደሚያፈቅርሽ በድፍረት የነገረኝ ሰው ነው። እዚህ ቤት እዚህ የዛን ዕለት ደህናውን እግሩና ሁለት እጆቹን ሰባብሬ ቤቱ ብመልሰው ኖሮ እንደገና ይሄን አይሰራም ነበር። ባላንጣህ ነኝ ብሎ በፊት ለፊት የነገረኝ ሰው ለምንድን ነው ይቅርታ የሚጠይቀኝ? እንደዚህ ያለው ወደር የማይገኝለት መሰሪና አስመሳይ ከተፈጠርኩ አጋጥሞኝ አያውቅም። ምናልባት ከአንቺ ፊት አይቶ ይሆን? ጌት፣ ተደብድባለች የተባለችው ሴት እህቱ ትሁን ወይም ለዚህ ጉዳይ ገዝቶ ወይም ደልሎ ያዘጋጃት ሌላ ሴት የምታውቂው ነገር አለ? ሆስፒታል ውስጥ የደበደባት ኢየሩሳሌም ትሁን አትሁን የምታውቂው ነገር አለ? ንገሪኛ። ቀድሞ ነገር ኢየሩሳሌም የምትባለው ልጅ እህቱ ትሁን አትሁን የምታውቂው ነገር አለ? ኢየሩሳሌም እህቱ ናት ጌት። ኢየሩሳሌም የማርሸት ጓደኛ ናት። የማርሸት ጓደኛ? አሃ፣ ነገሩ ከገመትኩት በላይ በረቀቀ መንገድ የተሸረበ ነው። እህትሽ አሁንም አልተወችኝ? ኢየሩሳሌም የማርሸት ጓደኛ መሆኗን ብቻ ነው የማውቀው። እሺ፣ ለመጨረሻ ጊዜ ልጠይቅሽ፣ ካሌብ የት ነው? ባውቀው ለምን አልነግርህም ጌት? ትወጂዋለሽ እሱ? ንገሪ። አትፈልግኝ? ጠልተሽኛል? በቅቼሻለሁ? አንቺ ካሌብን ማፍቀር ጀምረሻል? ይሄንን ብቻ ንገሪ። ምን ሞቼ ባረው የኔው ጌት ነህ ይሄንን የምትለኝ ወይስ ጆሮዬ ነው? የማይ ጌት የኔ ጌት ነው? ምነው እንዴ ከምትናገር ለምን በጠንካራ እጆች አንቃት ገለኝ ጌት? አንተ አፍቅሬ ጠግቤ ነው ሌላ ሰው በላይ ላይ የምወደው? ፍቅሬ መጀመሪያ መጨረሻም አንተ ነው። እኔም አንተም የምናምኑ ኃያል አምላክ እሱ ይመስክርብ። ምን ሆነሻል ልጁ? አንተን የምታስለቅሰ? አያገባሽም። ለምን አያገባኝም? እህቴ ናት። ለእኔ ደግሞ ፍቅረኛዬ ናት። ፋ ፍቅረኛ ማሸት። ለምን ለቀቅ አታደርጓት? ለምን አትተዋትም? እናንተ ስትይ አንተም ሆንክ ማንም
አለበት ዝም ብትይ ማርሽ። አንተም ሆንክ ማንም ስትይ ማንም የሚወክለው ምናልባት ካሌብን ይሆን? አው ብለህ ምን የምፈራህ ይመስልሃል? እሺ ከሱ ጋር ስትሸርብ ስለከረምሽው ሴራ አውቃለሁ። ሰሚኛለሽ? እጹብም ታውቃለች። አሁን እሷ ፊት ለእሷ ተቆርቋሪ መስለሽ እሱን ብታወግዢ ለእኛ አስቂኝ ትርኢት ትሆኝብናለሽ። እሺ ይልቅ አንድ ነገር ልንገርሽ፣ ለዚህ ለሰራሽ ስራ ሁሉ ደግሞ ብድርሽን እከፍልሻለሁ። ግት ምን ፈጣሪ ነው የሚሉሽ? ምንድን እየሰራሽ ያለሽ ወይ ማሽ? ምን ፈጣሪ ነው የሚሉሽ ማለት ምን ማለት ነው? እነማን ናቸው? ይህም ሆነ ካሌብ፣ በለቅሶ ሰሞን ሁሉ ለብቻሽ የምታለቅሽው በእነዚህ በሁለት ልጆች ምክንያት መሆኑን ተረድቻለሁ። አውቅ ያለሁኝ ይጹ፣ ለምን ታለቅሽላቸዋለሽ? ለምን ፊት ትሰጫቸዋለሽ? ገና ከጀምሩ በተለይ ይሄኛው እኔን ለመበቀል ወደ አንቺ እንደመጣ አውቄ ነበር። ተይ ብለሽ አልሰማልሽ፣ ይኸው አሁን የሌት ተቀን ልቅሶሽ ምክንያት ሆነ። እና እኔን ከጌት ለማለያየት ካሌብን ጎትተሽ መጣሽ? እንነጋገር። አዎ አንቺን ከዚህ ከጌት ከሚባል ልጅ ለመለየት ካሌብን ጎትቼ መጣሁ። ዛሬ ደግሞ ራስሽ ያመጣሹ ካሌብ ምን ፍጠሪ ነው የሚሉሽ እያልሽ ትደምሪዋለሽ። ስሚ ጹብ፣ ይሄ ጌት ለመጥፎ በቀል መምጣቱን አውቄበት ነበር። ታስታውሻለሽ? ያንቺንም የኔንም የቤተሰባችንንም ክብር የሚያጎድፍ የሚያዋርደን ነገር ሊሰራ መዘጋጀቱን አውቄ ነበር። አንቺን ከሱ ለማስጣል ካሌብን አይደለም ማንንም ይዤ መጣ ነበር። ካሌብ አልሆነለት፣ ያሰብኩት አልተሳካ፣ እዛ ጋር አበቃ፣ ታሪኩ ተዘጋ። አሁን ካሌብ አንቺን የሚያስለቅስበት ምንም ምክንያት የለም። ካሌብ አስለቀሰኝ አልኩሽ ወይ? ጉድ! በአንቺ ምክንያት ኢየሩሳሌም ሆስፒታል ውስጥ ቀጥቀጦ ጥሏታል። ትላንት በአንቺ ምክንያት። እስቲ ንገሪ፣ ምክንያትነትሽ እንዴት ነው? ካሌብ የደበደበው ኢየሩሳሌም ለመሆኑ እርግጠኛ ነሽ? 100% በአንቺ ምክንያት። ንገሪኛ ምክንያቱን። ቶ አንቺ በዚህ ፍጥነት እንዴት አወቅሽ? ከማን ደግሞ ሰማሽ? ምን እናቴ ልጅ፣ ትላንት መጥቶ እሱ ለአንቺ አልነገረሽም? በነገረኝ ሰዓት አንቺ አልነበርሽም። ትላንት በጠዋት ቀጠሮ አለኝ ብለሽ ወጥተሽ ነበር። ነግሮሻል? አልነገረሽም? አጭር ጥያቄ ነው። ነግሮኛል አላልኩ? አውቀዋለሁ። ሙሉ አሸሁም ማለት ነው። ካሌብ ካልነገረሽ ማንም ሊነግርሽ አይችልም። ይሄም ዛሬ ወይም ትላንት ነው። ካሌብን የት አገኘሽው? ንገሪ ጽብዬ። ልረዳሽ የምችለው ነገር ካለ ንገሪም ብያለሁ። ምክሬ ግን ስም እነዚህ ሀዘንሽን የሚያበዙ ሁለት ሰዎች በተለይም ይሄ ጌት የሚባል ካጠገብሽ አርቂያቸው። ጥያቄ መልሽልኝ እባክሽ። ካሌብን የት አገኘሽው? ካሌብን አላገኘሁትም። ጽ አኒባል ነው የነገረኝ። ምክንያቱም ካሌብ አኒባል ቤት ነው ያለው። አኒባል ቤት? ወይኔ ጌት የት ነው ያለው? ጽቤልኝ ልደውል። እንደምን አመሸሽ የወንድ ላጤ ቤቴ። እንደምን አመሸህ ወዳጄ ካሌብ። ታዲያ ሳንባል አለሁልህ ወንድሜ። ያራበው ቢራ በፌስታ ተታታቻ መጥቻለሁ። ከቢሮ በጊዜ ወጥቼ ነው መጠጣት የጀመርኩት። መጥቼ እንውጣ ብልህ ጄሶ እንጂ ግሬታ አለኝና ነው የምወጣልህ ልትለኝ ነው? እውነትህን ነው። ዝም ብዬ እንዳልጠጣ ጥቁር እንግዳ በእግዚአብሔር ፊት ያሳጣል። አይዞ፣ አንተ ጠቆርህ ለማለት አይደለም፣ ውብ ልጅ ነህ። ግን ድንገት ዱብ ያለ እንግዳ እንደዚያ ይባላል ለማለት ነው። እንጠጣ እንጠጣ። ምንድን ነው የምታነበው? እስኪ መጽሔት። ከዚች አንስቼ ነው ጊዜ ለማሳለፍ። ከእንግዲህ ያለውን ጊዜን በቢራ ነው የሚያልፈው። ካሌብ ያስ ብርጭቆ ይምጣ። እኔ ባልጠጣ ደስ ይለኛል። እንግዲህ የውላችሁ ድካሜ ላንተ አስቤ መምጣቴን ውሃ ውስጥ ልትከተውን። ጠጣ ጠጣ። እኔ ብርጭቆ አለ። ብርጭቆ? አይ ቶ ያስፈልገኝ። እንግዲህ የውላችሁ ያው የተከፈተልህን ያስ። እንደ ዛሬ በህይወቴ የተደሰትኩባት ቀን አለች ብለህ ነው ካሌብ? ታስታውቃለህ ቅድም ይህንን ቢራ በፌስታል ሙልቼ መንገድ ስጀምር
ምሽቱ በብርሃን ይቦጎቦጋል፣ ጤፍ ያስለቅማል። ወደ ሰማይ ቀና አልልሃለሁ። ጥርት ያለች ሙሉ የምታምር ጨረቃ። ቢሮውን ቁጭ አድርጌ ወደ ሰማይ ዘለልኩላ። ላወርዳት እኮ ነው ጨረቃዋን። ምን ያደርጋል፣ ትንሽ ራቅ አለች። ይኸው ተወራረደኝ ካሌብ፣ ነገ አወርዳታል። እስኪ ይዛት ድረስ ወደ ሰማይ ምዘገዘጋለሁ እንጂ በስመት ህግ ወደ መሬት አልመለስ። ፍቅር በምን ህግ ይሳባል? አምጥቼ ጨረቋን ትራስ ስር ነው የማሳድራት። እመነኝ ካሌብ። ቆይ ምንድን ነው ያስፈነደቀ? ጠጣ ካሌብ። ዛሬ ፌሽታ ነው አለ ጣሊያን። እንዴ ቆይ ፌሽታው ምንድን ነው? ልንገርህ ከፈለክ። ከፈለክ ከለመንከኝ ነው የምነግርህ። አይ አለምንህ። እሺ ተወው፣ ባትለምነኝም እነግርሃለሁ። ከፈለክ ብለኸኝ የለ ፈልጌያለሁ፣ እነግርሃለሁ። እንዴ ልጀምረው? አቦ ምን ድርስ አይደለም። ምን ያስጨነቀኝ? ቀጥታ ልጀምርልህ። ልንጋባ ነው። ከማን ጋር? ከማን ጋር? ከማርሸት ጋር። ብራቦ፣ አውቀዋል ካሌብ። ራስህ ጠይቀህ ራስህ መለስከው። ከማር ጋር ልንጋባ ነው። ቆይ መቼ ነው? እሱን የማላውቀው ግን ዛሬ የምር ጠየቅኳት፣ የምር መለሰችልኝ። በቅርቡ እንጋባለን፣ በጣም በቅርቡ። ታድላ አይደል? አይደል ካሌብ? የምታፈቅራትን ሴት እንደ ማግባት መታደል የለም ማለት ነው። ምንም ስህተት የለውም። ማርን አፈቅራታለሁ ካሌብ፣ ከልቤ ነው የማፈቅራት። ለምን እንደማፈቅራት ልንገርህ። አምላክ እኔ ራሴ አውቀዋለሁ ብለን ፍቅሯ ድብቅ ነው። በጋድ አታሳይም፣ ግን ታፈቅራታለህ። በብዙ ነገር መስኛዋለሁ። ታማኝ ነች፣ ንጹህ እንደ በረዶ። የምታምንበትን ነገር ታደርገዋለች። ሞት አይመልሳትም። ስህተት ይሁን ትክክል፣ ብቻ ትመንበት ታደርገዋለች። ይህንን የምንችል በዓለም ላይ ስንት ነው? ደግሞ ኮስታራ ናት። ኮስታራ እንደ ሐሞት። ማርዬን ካገኘው፣ እሷ ከጎኔ ከሆነች በዓለም ላይ የማላሸንፈው ምን ነገር፣ የማልመታው ምን ግብ ሊኖር ይችላል? ካላይ ታድልሃል። ትክክለኛው ቃል በትክክለኛው ቦታ ብለዋል። የምትጋቡት በቅርቡ ከሆነ ጊዜውን የምትወስኑት ቆይ መቼ ነው? እሷ ባለችው ቀን መልሷን በፍጥነት ትሰጠኛለች። ምናልባት በዚህ ሳምንት ውስጥ እና የዛን ዕለት ትልቅ ፌሽታ ነው የምናደርገው ካሌ፣ ከአሁኑ ተዘጋጅ። ቤት ውስጥ አይደለም ታዲያ ውጪ። ይሄን ጀሶን ብትፈልግ አሟሟው፣ ብትፈልግ አፍርሰው፣ ብትፈልግ ደግሞ ከብሽሽት ጀምሮ እግርህን ቆርጠ ከነ ጀሶ ወጣለው። ብቻ ፌሽታው የሚደረገው ወተን እየዞርን ነው ካሌ። መልሷን ከነገ ጠዋት 2 ሰዓት በፊት ትሰጣለች። ነገ ጠዋት? እንዴት ሆኖ? በቃ አታጓጓኝ ካሌ። ማለቴ ከነገ ጠዋት 2 ሰዓት በፊት ካልሰጠች ፌሽታውን ብቻህን ልታደርግ ነው። እንዴ ለምን ቢባል? ጠዋት በ2 ሰዓት ፖሊስ ጣቢያ ሪፖርት አደርጋል። እሺ፣ በዚያው በእህትህ ጉዳይ? እና ታዲያ ሪፖርት አድርገህ ትመለሳለህ? አይመስለኝም። እንዴት? የት ትሄዳለህ? መሄጃ ጥቼ ነው እንዴ አንተ ጋር የመጣሁት? ኖ፣ እንደሱ ማለት አይደለም ካሌ። ብዙ ምርጫ እንዳለ ይሰማኛል። እንደውም እኔን ብለህ በመምጣትህ ካሌ ሙት ለአንተ ትልቅ ፍቅርና አክብሮት እንዲኖረኝ ያደርጋል። በጥቂት ጊዜ ውቅያ አንድ ወንድም ስለተቀበልከኝና ስላጽናናኝ እኔም ውለታህን መቼም ልከፍለው አልችልም። ውለታውን ተወውና ወዴት ልትሄድ አሰብክ? እኔ እንጃ። ነገ ፖሊስ ጣቢያ ሪፖርት ካደረግኩ በኋላ ነው የምወስነው። ወደዚህ ግን አልመጣም። ኦኬ፣ እሺ፣ ወደ እኔ አትምጣ። ግድ የለም፣ እኔ ወደ አንተ እመጣለሁ። የት ልምጣ? እኔ ባልሞት ገና አልወሰንኩ። ምናልባት እደውልልሃለሁ። ጥሩ ካሌብ፣ ላስጨንቅህ አልፈልግም። የተጎዳና የተረበሸ ስሜት ውስጥ መሆን ግን እገምታለሁ። ይህም እንደሚስተካከል ተስፋ አድርጋለሁ። ልትነግረኝ ከምትፈልገው ውጪ እኔም እንድትነግረኝ ያልጎተጎትኩ ለምን እንደሆነ ይገባል። ግን ካለ ማለት እንድትነግረኝ የምትፈልገው ነገር ካለ ንገረኝ። ምናልባት በሀሳብም በሌላም እራዳ ይሆናል። ልነግርህ የምፈልገው እጹብን በጣም አፈቅራታለሁ። በአንተ ቀንቻለሁ። በእውነት እድለኛ ነው።
መተሽ እንደምትጠብቂኝ አላውቅም ነበር። ደና መሻሊ ግን ደና ተግዚህ ታሽ መጥቼ ነበር። ከሰዓት በኋላ አልገባም አለኝ ደርቦ። ከሰዓት በኋላማ አንቺ ጋር ነበርኩ። አይ ከኔ ጋር ከተመለስክ በኋላ ማለት ነው። አዎ አልገባም። አይ ያው ቤዘ መምጣት አይቀርም ብዬ ነው ቁጭ ብዬ ጠበቅኩ። አላመሸህም ገና 2 ሰዓት አይደል? እጹብ እስቲ በቀጥታ በይው፣ ምንድን ነው ልነግርኝ የፈለግሽው? የመጣሽበት ምክንያት አለ። እሺ ምንድን ነው? ቅድም ካሌ ቤት እንዳለ አላውቅም ብዬ ነበር። ግን ታውቂ ነበር? ዋሽተሽኛል። አንተን እኮ አልዋሸም ጌት፣ ዋሽቼ ደግሞ አላውቅም። ምን አይነት አማርኛ ነው? የት እንዳለ አላውቅም ብዬ ነበር አልሽ እኮ። አሁን አውቃለሁ ለማለት ነው። አንተ ከሄድኩ በኋላ አወቅኩኝ። እሺ የት ነው? አንድ ነገር ቃል ትገባልኛለህ ጌት? ምንድን ነው? ምን ነገር አታደርገውም ካሌብ። የደበደበው እህቱን ኢየሩስ መሆኑን አረጋግጫለሁ። ሁሉንም ነገር ብጥርጥር አድርገህ እስክታውቅ እኔም እስካውቅ ትታገሳለህ። ቃል ትገባልኛለህ ጌት? ካሌብን ላገኘው እፈልጋለሁ። ታገኘዋለህ። ቃልህን ስጠኝ። ሃኒባል ጋር ነው። ሃኒባል የማርሸት ፍቅረኛ። እሺ ደግሞ እዛ ምን ይሰራል? አላውቅም ጌት፣ እሷ ናት ቅድም የነገረችኝ። እሺ ተነሽ እንሂድ። የሃኒባልን ቤት ታሳይኛለሽ። እንድትታገስ አይደል እንደ ለመንኩ? ቃልህን ሰጠኝ የለ እና ምን አደረግኩ? እንሂድ ቤቱን አሳይኝ ነው ያልኩ። የሃኒባልን ቤት አላውቀውም እኮ ጌት፣ መስሪያ ቤቱን ነው የማውቀው። ቆይሽ ምን አለ እስከ ነገ ድረስ ቢቆይ? እሺ ጠዋት 2:30 ላይ ቤት መጣለሁ። ለባብሰሽ ጠብቂ። ሃኒባል ጋር እንሄዳለን። እሺ ወይ ምትናገረውን ተናገርና እንሂድ። ገና ነኝ። ሁለተኛው ቢራ ገና ወገቡ ላይ ነው። 2 ቢራ ሳልጨርስ ደግሞ ነገር አልፈልግም። ማን ነው ነገር የምትፈልገው? አንተ ራስህ። እሺ ጨርሰውና ነገር ፈልገኝ። ቀስ ብዬ ነው። ምን ያጣድፋል አንተ? እሱ ቤት ትመጣለች ከዚህ በኋላ። 1:30 ሆኖ አልኩ። 2 ሰዓት ነው የምትመጣ። ከምሽቱ 2 ሰዓት ለምን እንዴ? ደግሞ ምን አገባ? ቆይ ከምር ከምር ለምንድን ነው የፈለከኝ? ከምር ለምንድን ነው የደበከኝ ጌት? ምንድን ነው የደበኩ? ብዙ ነገር። በአመዛኙ እኔና አንተ በጋራ ስናብድበት የነበረውን የካሌብ ነገር እና ስለ ካሌብ ምንድን ነው አንተ የተደበከው? ተው እንጂ ጌት ተው። አርፈ ቁጭ በል አልከኝ። የኔ ጉዳይ ነው አልከኝ። አርፌ ተቀመጥኩ። ግን ምንም የነገርከኝ ነገር የለም። የሚነገር ነገር ከሌለው እንዴ? ለምሳሌ መታሰሩ የሚነገር ነገር አልነበረም? ቆይ መታሰሩን አንተ በምን አወቅ? አወቅኩ በቃ። እና እያነፈነፍክ አርፌ ተቀመጥኩ ትለኛለህ? ጌት አንድ ነገር በጣም በግልጽ የምታውቅ ይመስለኛል። ግልጽ ካልሆነልህም ላድርገው። አንተም በሚመለከት እንኳንስ መጥፎ ነገር ሌላም ቢሆን ማንኛቸውንም ነገር ማወቅ እፈልጋለሁ። ማወቅ አለብኝ። አለቀ። አንተ ባትነግረኝ ፈልጌ በርብሬ አገኘዋለሁ። እና እኔ በግሌ እኔ ጋር የሚቀር ነገር የለም ማለት ነው? የለም። ይሄንን ወቅ ሻውኑ ወደ ዋናው ጉዳያችን፣ ባንተና በካሌብ መካከል የተፈጠረው ችግር። በካሌብ መታሰር ተፈቷል ማለት ነው? ከመታሰሩም ከመፈታቱም ጋር ግንኙነት የለውም። እንዴት ማለት? ብነግርህ ትስቃለህ። እምልህ የሚያስቅ የሚያስገር የሚያሳዝንም ነገር እስቲ ንገረኝ። ቆይ 3ኛ ቢራ ልዘዝ? የራስ ጉዳይ ነው። ከትናንት ወዲያ ማክሰኞ አይደል ጠዋት እዛ ሃኒባል የሚባለው የባንክ ሰራተኛ ቢሮ እኔና ጽሁፍ ሄድን። ለምን? ካሌብ ሃኒባል ጋር መኖሩን ጽሁፍ እንደ ትናንት ነግራኝ
እሺ እና ቤት ወስዶ ከካሌብ ጋር እንዲያገናኝ ነበር አከሄደ። እሺ አንዲባልን ስናገኙ ፖሊስ ጣቢያ ሪፖርት ሊያደርግ ሄዷል ተመልሶ ምን ይገመጣ አይመስለኝም አለ። የዛለት ሪፖርት ሲያደርግ እዚያው ቆይ ይባላል። በምን ምክንያት ማለት ይታሰራል? በዛች በደበደባት ልጅ በእህቱ ለካ ተጎድታለች እና ለማረጋጋት ፈልጌ ፖሊሶቹን የታሰረ ዘመዴን ላነጋግር ብዬ ስለምን ፈቀዱልኝ። መታሰሩን አረጋጋ ግን ሳላናግረው ብሄድ ፖሊሶቹ ምን ይላሉ? ከጹብ ጋር ሆነን አገኘነው። ለተፈጠረው ነገር ሁሉ እያለቀሰ ይቅርታ ጠየቀኝ። ለነገሩ ጹብም ነግራኝ ነበር ግን አላመንኳት። እሺ በቃ ምን ኤፍሬም እውነቴን ነው ኤፍሬሙት ግራም ያጋባ ነገር ግን አመንኩት። ሰው ሲዋሽና እውነት ሲናገር ታውቃለህ አይደል? ኃጢአቱን ተናዞ ይቅርታ ጠየቀኝ። እሺ ከይቅርታ በላይ ምን አለ? እና እዛው እስር ቤት ውስጥ ይቅርታ አደረክለትና ተለያያችሁ? እሺ ምን ማድረግ ነበረብኝ? እኔ እንጃ። ማወቅ የምፈልጋቸው ነገሮች በሙሉ አወቅኩ። እህቱን በጣም ጎድቷታል። እምልህ ይሄ ራሱ ያሳምናል። በቃ እና ይሄንን እሺ ምን ብዬ እንድነግርህ ትፈልግ ነበረ? አሁን ገና ከርቸሌ ይጠብቀዋል። ፖሊሶቹ ክስ እንደሚመሰርቱበት በእርግጠኝነት ነግረውኛል። እሱም አውቆታል። ምናልባት የዋስ መብት ተጠብቆለት እስኪወጣ ድረስ እየተመላለሰ ይታከማል። ጄሶም መፈጫው እንደደረሰ ነግሮኝ ነበር። ጥሩ ነው እንዴ? አይ ጥሩ ነው። እንዲያው የምትለውን ለመስማት ፈልጌ እንጂ ብዙውን ነገር እኔም ተከታትዬ አውቀዋለሁ። እኔ አንተ ሰው ይህንን ባህሪህን የሚያስጥል ዘመድ ማጣት በጣም ነው የሚያሳዝነኝ። ቆይ አንተ ስለላ ተምረሃል? እዛ ውስጥ ገብተህ ሰልጥነሃል? ምንም የሰለልኩት ነገር የለም። ማወቅ የሚገባኝን ማወቅ ነበረብኝ። እንግዲህ የካሌብ ነገር ከተደመደመ እንሂድ። እንሂድ። መደምደሚያው እንኳን ገና ዛሬ ነው። በምን እኔም እጹብን ይቅርታ እንድታደርግልኝ ዛሬ ለምናታለሁ። አብረን ነው የምናድረው። እውነት በሰበቡ አሉ መናፈቅ መነፋፈቃችሁም እኮ አልቀረም። ከለቅሶ ጀምሮ ስንት ቀን ነው? እንግዲህ እኔም ወደ ስራ ልመለሳ። ደርበው አንድ ቦታ አግኝቶልኛል፣ ግን አልወደድኩትም። ስቶር የምትሰራበት ቦታ አይደለም። ከዋናው መንገድ ወደ ውስጥ በጣም ይገባል። ብቻውን ነው ግን። እስቲ ስማኝ፣ ለምን ጅል ትሆናለህ? ገንዘብ ተርፎ ሜዳ ላይ መጣል ከጀመርክ የራስ ጉዳይ ነው። ያለዚያ ግን የኔ ቦታ ላይ ስቶርህን እንደፈለግ አድርገህ ስራ። ብትፈልግ ነገ ዛሬ ሳትል ስሙን ላዞርልህ። ኤፍሬም ሙት፣ እኔ ቦታውን አልፈልገውም። እውነቴ ነው፣ በጭራሽ አልፈልገውም። ይኸውልህ አንዳንድ ያልገባ ነገር አለ። እኔ አንድ የምጠረጥረው ነገር አለኝ። ናኒ አረብ ሀገር በዚህ ሰዓት የለችም። አዎ እናትየውን ለመጨረሻ ጊዜ እውነቱ እንዲነግሩ ይልጠይቃቸው ነው። ናኒ አንድ ቦታ ሄዳለች። የት? ባሏ ጋር፣ የልጁ አባት ጋር፣ አሜሪካ። አሜሪካ? አንድ ነገር ብጠይቅሽ ደግሞ ታዝኝብኝ ይሆን? ምንድን ነው? ይኸውልሽ፣ ይሄ አቶ ሞገስ በለቅሶ ሰሞን እዚህ እንዳስተዛዛኝ በየቀኑ ሲመላለስ ከረመ። አሁን ዛሬ ምን ሊሰራ መጣ? ምን ተባብለን ነበር እማ? እኔ ነኝ ና ያልኩት። አንቺ ራስሽ ነሽ የጠራሽው? አዎ። ለምን እማ? ላነጋግረው ስለምፈልግ። እንዴ ምን ተባብለን ነበር ትኛለሽ? እንዴ ምን ተባብለን ነበር? እሺ ቢርበንስ ቢጠጣንም ክብራችን ይሻለናል አላልሽኝም? አዎ። ታዲያ ላነጋግረው አይገባም? ከዛሬ ነገ ስል ይኸው ሀዘን መጣብኝ። አሁን ትንሽ እፎይ ስል ጠራሁት። እንድታውቂው ከፈለግሽ ነገ ጠዋት ወደ አንድ ሀገር ይሄዳል። ከአንድ ከአስር ወይንም ደግሞ ከሳምንት በኋላ ይመለሳል። ቀጠሮ ይዘናል። እንደመጣ እንገናኛለን። ከእንግዲህ አጠገቤ እንዲደርስ እንደማልፈልግ ነግረዋለሁ።
እሺ አሁንስ ደሞ ምን ቀረሽ? ምንም ደስ ሲል አባዬ እንዴት ደስ ይለው። ጅል የለቀች ልጅ አንቺ የት ነው የገባችው? ማዙ እህስ እንደው ከምሽቱ 3 ሰዓት ትቆይልኝ ጀመር። አይ አንድ ጓደኛዋ እናት መሞታቸውን ነግራኛለች። እዛ ነው ማምሸው ብላኝ ነበር። ምናልባት ካላደርሽ ብለዋት ይሆን እንዴ? እና ከነሽ እና ሰገደች ሳይነገረኝ በገዛ ፈቃዷ ነው አይደል? ጓደኛዋ እዚህ ስታስተዛዝናት ቆይታ ስለነበር እንግዲህ ወይ ውለታ መክፈሏ ይሆናል። ወይ ጥጋ ወይ ጥጋ ወይ ጥጋ ወይ ጥጋ። አንተ በየቀኑ ተሸፋፍነ ተደባቀ ወደ ፖስታ ቤት ከምትመላለስ ለምን እኔ እየሄድኩ አላየልህም? ፖስታ ቤት እኮ አይደለም የሚሄደው ማሬ፣ እኔማ ምን ሳጥን አለኝ፣ በዘመዶቼ በኩል ነው የሚመጣልኝ። እዛስ ቢሆን ለምን እኔ አልሄድልህም? አንተ መታየት ካልፈለግ ጊዜው እስኪደርስ አርፈ ቁጭ አትልም? እሱስ ላስተዋውቅሽ አስቤያለሁ። ይሁን ይሁን፣ ነገ ተነገ ወዲያ ወስጄ አስተዋውቅሻለሁ። ከዛ አንቺው እየተመላለሽ ትጠይቂያለሽ። ወዲህም ጉዳዩ ያንቺው ነው። እኔስ በሆን ከጀርመን ለምትመጣው ላንቺ ወረቀት እንጂ ለሌላ መች ደከምኩ። በቃ ነገ ወስደህ አስተዋውቀኝ እመላለሳለሁ። ሌላ ጉዳይ ካለህ ግን አባ እንደው ስለጨነቀኝ ነው። ሌላ ጉዳይ ካለህ እንደተመቸህ አድርግ። ጉዳይ አንቺው ልጄ ነሽ፣ ምን ሌላ ጉዳይ አለኝ ማሬ? እሺ እማዬንስ መቼ ነው የምታያት? ነገርኩሽ አይደለም ጥቂት ጊዜ ልቆይ፣ አሁን ወደ ቤት መሄድ አልችልም። እሺ እኔ ይዣት ልምጣ? ምን ብለሽ ነው ይዘሻት የምትመጪው? ቸገረ፣ አንተ ፈቀደልኝ እንጂ እኔ እሷን የማመጣበት ዘዴ አላጣም። ልክ ስታየኝ በድንጋይ አናቴን ብትለኝስ? በድንጋጤ ትወድቅ ይሆናል እንጂ በድንጋይ ሳትልም። ላምጣት? አባ የለም የለም፣ አይሆንም። ግድ የለም ጥቂት ታገሺ ካልክ እሺ። እጹብንስ አባ? እጹብን እንኳን በምነግረሽ ቀን ይዘሻት ትመጫለሽ፣ አስቤዋለሁ። አንድ 3 ቀን ብቻ ታገሽኝ። ምን ነው አኮረፍሽ ማሬ? አይ አላኮረፍኩም። ግድ የለም ጊዜው ሲደርስ ሁለቱንም አያችኋለሁ። የማስበው ጉዳይ ስላለኝ ነው። ቅር አይበልሽ ማሬ፣ ነይልኝ እስቲ ነይ። የኔ ልጅ አንቺ ትራሱ ምንድን ነው እሱ ነገር? ምኑ? ይሄ ሽጉጥ ነዋ። ሽጉጥ? አንተ ትራስ ስር ምን ያደርጋል? የማን ነው? የራሴ ነዋ። የሌላ የማን ይሆናል? ምን ያደርግልሃል? ሽጉጥ ምን ሊያደርግ ነው የሚያዘው ማሬ? ራሴ ልከላከልበት ነዋ። ከማን ነው ራስን የምትከላከለው አባ? ሰው ሆኖ መቼስ ትልቅም ትንሽም ቢሆን ጠላት ይጠፋል ብለሽ ነው?